በተካሄደው ኦፕሬሽን ዋና ዋና የምንላቸው ቦታዎች ተለቀዋል። ዛሬ እንደምታዩት ኮምቦልቻ፣ ደሴ፣ ባቲ ሙሉ በሙሉ ተለቀዋል እና ሙሉ በሙሉ ሸዋን የከሚሴ አካባቢ፣ ባቲ አካባቢ፣ ኮምቦልቻ፣ ደሴን ጨምሮ አብዛኛው የደቡብ ወሎ አካባቢዎች ነጻ ወጥተዋል። የቀሩ የሰሜን ወሎ አካባቢዎች ኦፕሬሽኑ ይቀጥላል። እስካሁን የተገኘው ድል እጅግ ከፍተኛ ድል ነው። በጠላት ላይ ከፍተኛ ኪሳራ አድርሰናል። ብዙዎች ተማርከዋል። ጠላት የወገንን ምት ሊቋቋም አልቻለም። ነገር ግን የኛ አልቲሜት ፍላጎት ኢትዮጵያ ውስጥ ሰላምና ብልጽግና እንዲመጣ ነው። ተገደን ተገፍተን ለምነን ሲያቀተን የገባንበት ጦርነት ነው። ባለፈው እንዳነሳሁት በውር ድንብር የገባው ኃይል በውር ድንብር የዘረፈውን ይዞ መውጣት እንዳይችል ኃይሉን ይዞ መውጣት እንዳይችል ባለፉት ሁለት ቀናት ከፍተኛ ስራ የተሰራው በዚህ ምክንያት ጠላት እንደ ተቋም እንደ ዩኒት ይወጣል ቻለም። ትጥቁን እና የዘረፈውን አብዛኛውን አራግፎ ተበታትኖ ነው የወጣው። አሁን የተከተልነው ያለ ነው። ጉዞ እንደቀጠለ ነው። የተገኘው ድል እጅግ ከፍተኛ ነው። ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ። ኢትዮጵያ አትሸነፍም። ኢትዮጵያ አንገቷን ቀና አርጋ የምትሄድ በነጻነት በጀግንነት በድል የምትታወቅ አገር ናት። የኛ ስራ ይሄንኑ የለመድነውንና የወረስነውን ማንነታችንን ለልጆቻችን ማውረስ ነው። የኛ ወታደሮች ለማመንም ለመናገርም በሚከብድ ደረጃ ጀግነት አላቸው። እንግዲህ እናንተ እንደምትታዘቡት ውጊያ ሲባል መታኮስ ብቻ አይደለም። በጣም በርካታ ኪሎ ሜትር በእግር መጓዝ መጠማት ይፈልጋል። ሳይበሉ ሳይጠጡ በእግር ቀናት የተጓዙ ነው የሁሉ አካባቢ ነጻ ያወጡት። የተገኘው ድል ለማመን ይከብዳል። በሀገር መከላከያ ሚኒስትር እጅግ ኩራት ተሰምቶናል። በህዝባችን ኩራት ተሰምቶናል። ኮምቦልቻ ሲገባ ያለው ስሜት አይታችሁታል። ከሚሴ ሲገባ አይታችሁታል። ደሴ ሲገባ አይታችሁታል። ህዝባችን ምን ያክል ሀገሩን እንደሚወድ እና ከሀገር መከላከያ ጎን የቆመ እንደሆነ ተረጋግጧል። ጠላትም ተገንዝቧል። ይህንኑ ድል በሰላም በብልጽግና ማረጋገጥ ያስፈልጋል። ኢትዮጵያ ታላቅ የምትሆነው ከደህንነት ስትገላገል ስለሆነ አሁንም አቅማችንን ሰብሰብ አድርገን ወደ ልማት ወደ ሰላም እንድንሄድ ጥረት ይደረጋል። ለመላ ኢትዮጵያ ህዝብ እንኳን ደስ ያላችሁ። ትልቅ ድል ነው። እናንተም እንኳን ደስ ያላችሁ ማለት ፈልጋለሁ። ፈለው መስዋዕትነት እንሰርቅ አይደለም እንደፈረን ሊሰርቀን ሊዘርፈን ሊያዋርደን የመጣ ጠላት እንዳያችሁት ቀና ማለት እናንተን ተማምነን ነው። ዛሬ ሙሉ በሙሉ ሸዋ ሙሉ በሙሉ የከሚሴ ልዩ ዞን አካባቢ ያለው ባቲን ጨምሮ ወሎ ከፊል፣ ደቡብ ጎንደር፣ አብዛኛው የአማራ ክልል እና የአፋር ክልል ሙሉ በሙሉ ነጻ ወጥቷል። የቀረንን ቦታም እንደዚሁ እንቀጥላለን። ድሉ ይቀጥላል። የሚያቆም ነገር የለም። ጠላት ቀይ ቦኔት ማለት አሸናፊ ማለት ነው። የፈጀበትን የጠላት ጉዞ 15 ቀን ሳይሞላን አጠናቀናል። ዛሬ ባቲ፣ ደሴ፣ ኮምቦልቻ ነጻ ወጥተዋል። የቀሩንም ቦታዎች በጣም ጥቂት ቦታዎች በጥቂት ቀናት ነጻ እናወጣለን። እንኳን ደስ ያላችሁ። ድላችን ይቀጥላል። አንድ ተወካይ ታመጣላችሁ። ባንዲራ ይሸለም። አንድ ተወካይ ዶሮ ባል የኢትዮጵያ ባንዲራ በሌቦች በዘራፊዎች በሽፍታዎች አይደፈርም፣ በኮማንዶዎች ይጠበቃል። እቺን ባንዲራ ሕይወታችሁ እስካለች ጠብቋት።